ኢትዮፒካ ከቅርብ ጊዜውን ጀምር እነዚህ እንግዲህ ለየት ያሉ ነገሮች ለመግዛት ለመሸጥ የተስማሙ የሸጡ የተደራደሩ ሰዎች ናቸው በታሪክ ስማቸው የተነሳ የቅርብ ጊዜው እኚ ናጂዮብሳዊ ሪስ የሚባሉ ግብፃዊ ነጋዴ ናቸው በጣም ሀብታም ሰው ናቸው የዛሬ ሁለት አመት ካስታወስሽ አንድ ደሴት ለመግዛት ነበር ፍላጎት ያሳዩት ብዙ ስደተኞች ከሀገራቸው የተሰደዱ ከአፍሪካም ከመካከለኛው ምስራቅም ወደ አውሮፓ ገብቷል እየገቡ ነው አሁንም ድረስ በግሪክ በግሪክ በኩል በጣሊያን በኩል የሚገቡት ደግሞ በዛ ይላሉ ና እነዚህ ስደተኞች ብዙ መከራ ይደርስባቸዋል በደረሱባቸው ባጋጠሟቸው ሀገሮች እና እነሱ ሊኖሩባቸው የሚችሉ ስደተኞቹን ሊያስጠልል የሚችል አንድ ደሴት አንድ ከተማ አንድ ቦታ ለመግዛት ነው ሀሳብ ያቀረቡት ደብዳቤም ጽፈው ነበረ ለግሪክም ለጣሊያንም ጠቅላይ ሚኒስትሮች ግን ምንም መልስ አላገኙም ግን ይህ ሀሳባቸው ከተነገረ በኋላ እሳቸውም እንዳሉት ብዙ ሊረዷቸው የሚፈልጉ ሰዎች መጥተዋል ከጎኖትነን የሚሉ ለገንዘብም ለመስጠት ፈቃደኛ የሆኑ እሳቸውን ለመርዳት ማለት ነው አላማውን ደግፈው ከሚሊዮነሩ ጎን ለመሆን የሚፈልጉ እና እስካሁን ግን ምንም የሆነ ነገር የለም ሀሳቡ ምንድነው ነው በቃ አገር ለመግዛት ነው ትልቅ ቦታ ገዝቶ እዛ እንዲሰፍሩ ለማድረግ ነው ሁሉም ነገር አመሻሽቶ ስደተኞች የሚጠለሉበት አገር ለመፍጠር ነው እዚህ አንዱ ለየት ያለው ግዢ ይሄ ነበረ ሌላኛው ሮበርት ሪፕሊ ናቸው እኚህ ሰው ከዚህ በፊት በ በሀሙስ ፕሮግራማችን ነው መሰለኝ ቢሊቪ ቶርኖት የሚባል የቲቪ ፕሮግራም ነበራቸው አሁንም ድረስ አለ ሚውዚየሞችም ብዙ አሏቸው ሮበርት ሪፕሊ አለም ላይ የዞሩ የተለየ አፈጣጠር የተለየ ችሎታ ያላቸውን ሰዎች የተፈጥሮ ቦታዎች የመሳሰሉትን እየቀረጹ የሚያሳዩ ሰው ናቸው ሮበርት ሪፕሌ እና አንድ ጊዜ ሊገዙ የተደራደሩት ቦታ እሳተ ጎመራ የወጣበትን አካባቢ ነው በቃ እሳተ ጎመራ የተፍለቀለቀ ነው እዛ አካባቢ ሊወጣ እየተጠበቀ ነው ሜክሲኮ ውስጥ ነው እና እሳቸው ያንን መሬት ሊገዙ ተደራደሩ እና በቃ የእሳተ ጎመራው ባለቤት ሊሆኑ ማለት ነው እንግዲህ ይሄ በጣም የማይጠበቅ አይነት ነገር ነው አይደለም ወጣ ያለ ነው አዎ ወጣ ያለ ነው ይህንም ለማድረግ ደግሞ ከዛ አካባቢ ገጠር ውስጥ ነው ካሉ ከካርሶ አደሮቹ ጋር ተነጋግረው ነበረ በኋላ ግን የሜክሲኮ መንግስት ስለ ጉዳዩ ሲያውቅ አቋርጦታል ነገሩን እንደዚህ ብሎ ነገር አይሰራም በሚል ማለት ነው እንጂ ለየት ያለ ነገር ባለቤት የሆኑ ነበረ ከፕሮግራማቸውም ጋር ይሄዳል አዎ እንግዲህ ቁጭ ብሎ እንደፈለጉ ሊያደረጉት ነው ያንን እንዴት ይሆናል ነው ሌላኛው እንደዚህ ከመግዛት ጋር በተያያዘ ሀሳብ የነበራቸው የዘ ቢትልስ የሙዚቃ ባንድ አባላት ናቸው ይሄ ባንድ በጣም ዝነኛ በሆነበት ጊዜ የእነሱ መቼስ የዝና ስኬት ጣው ጣሪያው በጣም የሌለን ነበረው አዎ በጣም አለም ሁሉ ያበድለት ባንድ ነበረ ና ያኔ እነሱ የራሳቸውን ደሴት ከእነሱ ብቻ የሚኖሩበትን ደሴት ለመግዛት እቅድ ነበራቸው እንቅስቃሴም ጀምረው ነበረ እና እነሱ እና የሚፈልጓቸው ሰዎች ብቻ የሚኖሩበት የራሳቸው ከተማ እንዲሆን የፈለጉት የራሳቸው አለም ነው እንግዲህ መፍጠር የፈለጉት ይህንንም ለማሳካት ብዙ ተጉዘዋል ግሪክ ውስጥ ሌስሎ የምትባል ደሴት በጣም ሰፊ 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 ቦታ ነው ያንን ለመግዛት ተስማምተው ነበረ ወደ ሀገራቸው ወደ እንግሊዝ ተመልሰውም ከመንግስት ጋር ተነጋግረው እንዴት ያንን ቦታ እንደሚገዙት ውይይት ላይ ነበሩ ግን በኋላ ላይ ያው ሌሎች ሌሎች ነገሮች አጋጠሟቸው ይሄ ነገር ሳይገፋበት ቀራ ያው የአባላቸው መሞት ተከሰተ ብዙ ነገር ተፈጠረ ና ያ ሳይሆን ቀረ እና ተሳክቶ ቢሆን ኖሩ ምናልባት የራሳችሁ የሆነ ከተማ የራሳችሁ ደሴት ይኖራቸው ነበር በቃ ዘንቢትልስ የሚፈልጉትን ብቻ የሚያኖሩበት ከተማ ማለት ነው ይህ ትንሽ ከብዳል ምስል እንግዲህ ይሆናል ሌላ ከ ከእንደዚህ ለየት ያለ ነገር ከመሸጥ ጋር በተያዘ ስሙ የሚነሳው ሰው ደግሞ ጆርጅ ሲ ፓርከር ነው ይሄ ሰው በማጭበርበር ነው የሚታወቀው የኒውዮርኩን ኒውዮርክ የሚገኘውን የብሩክሊን ድልድይ ለመሸጥ ብዙ የተደራደረ የሸጠም ሰው ነው ከብዙ ሰዎችም ገንዘብ ተቀብሏል በተለይ ደግሞ ከአዳዲስ መጤ ስደተኞች ከቱሪስቶች ነው ይህንን የሚያደርገው ምንድነው እሱ የሚያደርገው አንዳንዶች በጣም ይሸወዱለት ያው መንግስት ሊሸጠውን ነው ይሄንን መግዛት ትችላላችሁ ለብረቱ እያለ ነው ለብዙዎቹ ግን መንግስት ይሄ መንገድ ሰዎች በዛ በኩል ሲያቋርጡ ይከፍላሉ አይደለም ልክ አሁን ወደ አዳማ በሚወስደው እንደምንከፍለው ማለት ነው ለምናልፍበት መንገድ እንከፍላለን ስለዚህ እንደ እሱ አይነት ማቆም ስለሚፈለግ ይሄንን ግዙና እዚህ ተክላችሁ መስራት ትችላላችሁ ነው የሚለው እንዲህ ያደረገ እስከ 5 ሺህ ዶላር ድረስ የተቀበላቸው ሰዎች አሉ ከብዙ ሰዎች ነው ይህንን ያደረገው ቢያንስ በሳምንት አንድ ሰው አያጣም ነበረ የሚሸውደው ሰው ቢዝነሱ በጣም የሚያጓጓ ነው አዎ እሺ በኋላ ላይ በቃ በዚህ ብዙ ሰው ሸወደ ና ይህን ያህል ማ የሚታለል ሰው ካለ ብሎ ነገሩን ገፍቶበት የዛው ኒውዮርክ ያለችውን የነጻነት ሀውልት ወይም ስታቹ ኦፍ ሊበርቲን እሷን ለመሸጥም አደራድሯል የሜትሮፖሊታን ሚዚየም ኦፍ አርት ራሱ ሚዚየሙን ሙሉ ከነ ስዕሎቹ ሊሸጥም ተደራድሮ በኋላ ላይ ተይዞ ወደ እስር ቤት ተልኮ እዛው ነው የሞተው እስር ቤት ውስጥ ነው የሞተው ግን ሸጧል ብዙ ማይነኩ ማይነኩ የምንላቸውን ነገሮች ነው ደግሞ ድፍረቱ ድፍረት አዎ አላነሳ ነው እንጂ ቅድም አንስተሹ ነበር የአይፍል ታወር እሱንም ያነሳው ሰውዬ በታሪክ በጣም የሚታወቅ ነው እሱ እንኳን መነሻ ያደረገው የተጻፈ ጋዜጣ ላይ የወጣ ነገር ነበረ አይፍል ታወር ይሄ ፓሪሱ ማማው መንግስት ሊያሳድሰው ሲል አርጅቶ እንግዲህ ከመቶ አመት በፊት እንደዚህ የሆነ ነገር ነው ሊያሳድሰው ሲል አይ እሱን ለማደስ ከሚወጣው ወጪ ይልቅ ማፍረሱ ይቀላል ምንም ኪሳራ ነው የሚል ጽሁፍ ጋዜጣ ላይ ወጥቶ ነበር ና እሱ ያናስታኮ ነው ሰዎች በቃ እንደዚህ ተብሏል ና ምኔ የመንግስትን ነገር ስለማወቅ ነው መንግስት በቃ ሊያፈርሰው ወስኗል ስለዚህ መግዛት የምትፈልጉ እያለ ብረት አቅላጮችን ነው አደራድሮ ያው ሊሸጥ የነበረው ሸጧልም ለተወሰኑ ሰዎች በቁሙ ያንን ማማ የሸጠ መጨረሻ ግን ይህ የምናነሳው ያን ያደረገ ነው ይሄ ስኮትላንዳዊ ነው የእንግሊዝን የተለያዩ ዝነኛ መለያ ነገሮችን የሸጠ ሰው ነው አንደኛው ይሄ ቢግ ቤን የሚባለው ትልቁ ደውሉ ያለበት የለንደን መለያ የሆነ እንደ ማማ የመሰለ በሰው የተሰራ ነገር አለ ግንብ አለ እሱን በተደጋጋሚ ሸጦታል። በብዛት የሚሸጠው ለቱሪስቶች ነው ለአሜሪካውያን ቱሪስቶች ነው በብዛት የሚሸጠው ትራፋል ጋር የሚባለው አደባባይ ላይ የሚገኝ ሀውልትም አለ ይህንንም ሸጦታል በተደጋጋሚ አንዴ 3ላሳ ሺ ዶላር ሸጦታል ያው ሰዎች ሸጠው ከዛ በኋላ ሲሄዱ ያው ይሳቀባቸዋል ምን ነው እንዴ እንዴት ተደራደራላችሁ የተባለ ጭራሽ ቤተ መንግስቱን ዋናውን የባኪንግሃም ፓላስን ሸጦ ቀብድ ተቀብሏል ከቀብድ በኋላ ዋናው ይሳባል መጣም እንጂ እና እንዲህ አድርጎ ብዙ ሰዎችን አታሏል በኋላ ቱሪስቶች አሜሪካ ኤምባሲን እዛ ያለውን ሲያጨናንቁ መንግስትም ወደ ጉዳዩ ገብቶበት ተይዟል እዛም ቆይቶ እስሩን ጨርሶ ከወጣ በኋላ ወደ አሜሪካም ሄዶ እዛም በተመሳሳይ ብዙ ነገሮችን ለመሸጥ ሞክሮ ተሳክቶለታልም እዛም ተይዞ ታስሯል እዛም በተለይ በዋን መጨረሻ ላይ የተያዘው የችን ሀውልቷ ሊሸጥ ነው ስታቸ ኦፍ ሊበርቲዋን የኒውዮርኳን እዛም ሄዶ ማለት ነው አዎ በኋላ ግን ተይዞ ታስሯል እና ይሄ ብዙ የሞከረ ነው ግን የሚሸወዱትም ሰዎች ይገርማሉ አይደል አዎ ያው ሰዎች ይሸወዳሉ እዚህም እኮ በጣም የማይሆን የማይሆን ነገር እንሰማልን አለ እንደዚህ ሊሸጥ አስማማ እንደዚህ የተባሉ ሰዎች አሉ በተለይ ለከተማ እንግዳ የሆኑ ሰዎች ሲመጡ እንደዛ ይደረጋል የሚያቀርቡትን መረጃ እውነት የሚያስመስል ስለሆነ ማለት ነው እሺ ሆን አድርገን እና